ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ነው ተመኘን። የካቲት 22 ቀን 2013 ዓ.ም ተመረጠ የሸገር ታይምስ ልዩ የመረጃ ጥንቅራችን ነው ተጀምሯል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ ከሰሞኑ የአሜሪካ ውጭ ጉዳይ መስሪያ ቤት ያወጣውን የአማራና የኤርትራ ልዩ ኃይሎች ከትግራይ ክልል ለቀው ካልወጡ ችግር አለ የሚለው መግለጫ በተመለከተ የኢትዮጵያቸው በአቶ ደመቀ መኮንን የሚመራው የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ኮስተር ያለ ምላሽ ሰጥቷል። በኢትዮጵያ የውስጥ ጉዳይ አንዳች ማይል ጣልቃ እንዲገባን ፈቅደም ይላል የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት በመላሹ ጉዳዩን በዛሬው ጥንቅራችን እንመለከተዋለን። እንድታደምጡን የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም ጥንቅሮች ላይክ ሼር ያደረጋችሁ ሸገር ታይምስን ሰብስክራይብ ያደረጋችሁ ይሄን መሰል የተለያዩ መረጃዎችን ታገኛላችሁ። አድምጡን ወደ ዝርዝራችን እናምራ። የኢትዮጵያ ውጭ ጉዳይ መስሪያ ቤት አሜሪካ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት ፈጽሞ መብት የላትም ሲል ነው ምላሹን የሰጠው። የውጭ ጉዳይ ሚኒስቴር አሜሪካ በኢትዮጵያ ውስጥ ጉዳይ ላይ መግለጫ መስጠቷ በተለይም የአማራ ክልል ልዩ ኃይሎች ስምሪት በመግለጫው መጥቀሱ የሚያሳዝን ነው ብሏል። በመግለጫው ሚኒስቴር መስሪያ ቤቱ ይህን ያለው ትላንት የአሜሪካ ውጭ ጉዳይ መስሪያ ቤት የኤርትራ ሰራዊትና የአማራ ክልል ልዩ ኃይል ከትግራይ ክልል መውጣት አለባቸው የሚል መግለጫን ማውጣቱን ተከትሎ ነው። ኢትዮጵያ ሉዓላዊ ሀገር ናት ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር የውስጥ ችግሮቿን በራሷ ትፈታለች እንጂ የህዝቦቿንና የመንግስትን ሉዓላዊ ነት የምጥስ የውጭ ኃይል ጣልቃ ገብነት ፈጽሞ ተቀባይነት የለውም ነው ያለው። በተለይም የአማራ ክልል ልዩ ኃይልን በሚመለከት ያወጣው መግለጫ ተገቢነት የሌለው ስለመሆኑ ማስገንዝበዋል። ዓለም አቀፉ ማህበረሰብ በክልሉ የሰብአዊ መብት ጥሰቶች ተፈጽመዋል በማለት ከማላዘን ይልቅ ለዜጎች አስቸኳይ ድጋፉን በማሰባሰብ ሊተባበር እንደሚገባ ነው መግለጫው ያስገነዘበው። በክልሉ የተፈጸሙ ስለተባሉ የሰብአዊ መብት ጥሰቶች መንግስት አስፈላጊውን ማጣራት እያካሄደ መሆኑን፣ የዜጎችን ሰላምና አንድነት ለማስጠበቅም እየሰራ እንደሚገኝም ነው ሚኒስቴሩ ያስታወቀው። የኢትዮጵያ ውጭ ጉዳይ ሚኒስቴር አክሎም በመግለጫው ላይ ያሳሰበው ጉዳይ በጉዳዩ ላይ መንግስት ዓለም አቀፍ የሰብአዊ መብት ድርጅቶች ወርደው በነጻነት እንዲያጣሩ ብቻ ሳይሆን በትብብር ለመስራትም ዝግጁ መሆኑን ገልጿል። በትግራይ ክልል የሰብአዊ አገልግሎት ድጋፍ ለሚያደርሱና ተፈጠረ ስለተባለው የሰብአዊ መብት ጥሰት ለሚያጣሩ ዓለም አቀፍ ማህበረሰብ አባላትም መንግስት ቀና ትብብር እንዳለውም ተመላክቷል። መንግስትም በአሁኑ ወቅት በትግራይ ክልል ለሰብአዊ ድጋፍ አገልግሎት ቅድሚያ በመስጠት ከአጋር አካላት ጋር በትብብር እየሰራ መሆኑን ሚኒስቴሩ ባወጣው መግለጫ አስታውቋል። በትግራይ ክልል እየተደረገ ያለው የሰብአዊ ድጋፍ አገልግሎት 70% በመንግስት ቀሪው 30% ደግሞ ከዓለም አቀፍ ማህበረሰብ በተገኘ ድጋፍ እየተሸፈነ መሆኑን ከኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ የተገኘው መረጃ ያሳያል። የድጋፍ አገልግሎት በክልሉ ለሚገኙ 3 ሚሊዮን ዜጎች ተደራሽ መሆኑን የጠቆመው የሚኒስቴሩ ሴቶችና ህጻናት ቅድሚያ የተሰጣቸው ህብረተሰብ ክፍሎች መሆናቸውንም ጠቅሷል። በክልሉ እየታየ ያለው ሰላምና መረጋጋት የሰብአዊ ድጋፍ አገልግሎቱ ሳይስተጓጎል እንዲደርስ ምቹ ሁኔታን እንደፈጠረም መግለጫው አብራርተዋል። በክልሉ ተንቀሳቅሰው የሰብአዊ ድጋፍ አገልግሎቱን የተመለከቱት የዓለም የምግብ ድርጅት ዋና ዳይሬክተር ዴቪድ ቢሲያል የድጋፍ አገልግሎት አበረታች መሆኑን አረጋግጧል ብሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር የፌዴራል መንግስት በህገ መንግስቱ በተሰጠው ኃላፊነት መሰረት ሰላምና ደህንነትን በማረጋገጥ ህገ መንግስታዊ ስርዓትን ያስከብራል ያለው የውጭ ጉዳይ ሚኒስቴር መግለጫ ይህን ኃላፊነት ታሳቢ ባደረገ መልኩ በትግራይ ክልል የህግ ማስከበር ተልእኮ መካሄዱን አስታውቀዋል። የውጭ ጉዳይ ሚኒስቴር በትላንቱ መግለጫው የኤርትራ ሰራዊት በትግራይ ክልል ተሰማርቷል ስለመባሉ ምንም የሰጠው ፍንጭ ባይኖርም ከዚህ ቀደም የኢትዮጵያ ፌዴራል መንግስትም ሆነ የኤርትራ መንግስት በትግራይ ጦርነት ኤርትራ ተሳትፎ የላትም ብሎ ማስታወቁ ይታወሳል። ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጽህፈት ቤት የወጣው የሰሞኑ የአሜሪካ መግለጫ የኤርትራና የአማራ ክልል ልዩ ኃይሎች ከትግራይ መውጣታቸው ወሳኝነት ያለው ቀዳሚ እርምጃ ነው ካለ በኋላ በግጭቱ ተሳታፊ የሆኑ ሁሉም አካላት ራሳቸውን ከኃይል እርምጃዎች ቆጥበው በትግራይ ክልል ውስጥ ድጋፍ የሚያሻቸው ሰዎች የሰብአዊ እርዳታ እንዲደርሳቸው መፍቀድ ይኖርባቸዋል ብለዋል። ጦርነት በክልሉ እየተካሄደ እንደሆነ እምነት ያለው በሚመስል መንገድ የውጭ ጉዳይ ሚኒስቴር በበኩሉ ከግጭቱ ጋር በተያያዘ እርዳታ ለሚያስፈልጋቸው ወገኖች ከዓለም አቀፍ አጋሮች ጋር በመተባበር ድጋፍ እያደረገ መሆኑንና 3 ሚሊዮን ህዝብ ጋር እርዳታው መድረስ መቻሉን ገልጸዋል። ጨምሮ መንግስት 70% ድጋፍ በራሱ እያደረገ መሆኑና ቀሪው 30% ዓለም አቀፍ የልማት አጋሮችና መንግስት ያልሆኑ ድርጅቶች ድጋፍ እያደረጉበት ነው ብለዋል። አንቶኒ ብሊንከን የአሜሪካ ውጭ ጉዳይ አዲሱ ሚኒስትር በመግለጫቸው በትግራይ ክልል ቀውስ እንደተፈጸመ መረጃ ያደረሳቸው በሚመስል መንገድ የሰብአዊ እርዳታ አቅርቦትን በተመለከተ እንደዚሁም ተፈጽመዋል የተባሉ ግፎችና የሰብአዊ መብት ጥሰቶችን የሚመረምር የተሟላ ገለልተኛ ዓለም አቀፍ መርማሪ ቡድን እንዲገባ መፍቀድን በተመለከተ ከኢትዮጵያ መንግስት ጋር በተደጋጋሚ መነጋገራቸውን ገልጸዋል። የኢትዮጵያ መንግስት በበኩሉ በትግራይ ክልል ያለው የጸጥታ ሁኔታ የተሻሻለ በመሆኑ የሰብአዊ ድጋፍ ሰጪ ተቋማት ያለ ገደብ ወደ ክልሉ ገብተው ድጋፍ እንዲያደርጉ ፈቅጃለሁ ብለዋል። እንደ ማሳያም የዓለም አቀፍ የምግብ ድርጅት ዋና ዳይሬክተር በትግራይ የሰብአዊ ድጋፍ አቅርቦት መሻሻል ማሳየቱንና ይበልጥ ተጠናክሮ መቀጠል እንዳለበት መጠቆማቸውን
መሆኑንም በመግለጫው ተመለክቷል። የአሜሪካ ውጭ ጉዳይ ሚኒስቴርም በትግራይ ያልተገደበ የሰብአዊ አገልግሎት የኢትዮጵያ መንግስት እንዲካሄድ መፍቀዱንና መንግስት ለመብጥሰት ምርመራዎች ዓለም አቀፍ ድጋፍ ለመቀበል መዘጋጀቱን በበጎ እንደሚቀበለው ነው የገለጸው። የኢትዮጵያ መንግስት ተፈጽሟል ስለተባሉት የሰብአዊ መብጥሰቶች በተመለከተ መንግስት የዜጎችን ደህንነት ለማስጠበቅ ኃላፊነት እንዳለበት ገልጸው አስፈላጊውን ምርመራ በማድረግ ጭምር አጥፊዎችን ለፍርድ ለማቅረብ ቁርጠኝነት እንዳለው አስተውቋል። የውጭ ጉዳይ ሚኒስቴር በመግለጫው መንግስት ዝርዝር ምርመራ አድርጎ ተጠያቂዎችን ለፍርድ እንደሚያቀርብ ገልጿል። ከዚህ ጋር በተያያዘ መንግስት ከዓለም አቀፍ የሰብአዊ መብት ተሟጋች ድጋፉን ከመቀበል ባሻገር አግባብ ካለው የሰብአዊ መብት ተሟጋቾች ጋር በጥምረት ምርመራ ለማድረግ ዝግጁ መሆኑን ነው የውጭ ጉዳይ ሚኒስቴር መግለጫ የሚያሳየው። በመግለጫው ላይ የዓለም አቀፍ ማህበረሰብ ጥያቄዎች ሁለት መሆናቸው የተጠቀሰ ሲሆን እነዚህም የሰብአዊ እርዳታ ለማቅረብ ያልተገደበ ፍቃድ መስጠትና ተፈጽሟል በተባሉ የሰብአዊ መብት ጥሰቶች በገለልተኛ አካል ይጣሩ የሚሉ ናቸው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዚህ ደግሞ መንግስታቸው በትግራይ ክልል ተፈጠረ ስለተባለው ቀውስ ያሳስበናል በማለት ሁከትና ብጥብጥን ማስቆምና ያልተገደበ የሰብአዊ መብት ተደራሽነትን ማረጋገጥ እንደሚያስፈልግ፣ ተፈጽሟል ተብለው በተዘገቡ የሰብአዊ መብት ጥሰቶች ላይ የተሟላ ገለልተኛ ዓለም አቀፍ ምርመራ እንዲደረግ አሜሪካ የኢትዮጵያን መንግስት ደጋግማ አነጋግራለች ነው ያለው። ያልተገደበ የሰብአዊ አገልግሎት ተደራሽነት ለመፍቀዱና የሰብአዊ መብት ጥሰቶችና በደሎች ላይ ለሚደረጉ ምርመራዎች ዓለም አቀፍ ድጋፍን ለመቀበል ኢትዮጵያ ዝግጁ ስለመሆኗ የጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስቴር በፈረንጆቹ አቆጣጠር የካቲት 26 ቀን ያወጡት መግለጫ አሜሪካ ተቀብለዋለች ብለዋል አንቶኒ ብሊንከን። ምንም እንኳን የኤርትራም ይሁን የኢትዮጵያ መንግስታት በትግራይ ክልል የኤርትራ ሰራዊት መኖሩን ባይቀበሉም የኤርትራ ኃይሎችና የአማራ ክልል ኃይሎች ግን በአፋጣኝ ከትግራይ ክልል መውጣት ቀዳሚ እርምጃዎች መሆኑን አለባቸው ሲሉ ነው አንቶኒ ብሊንከን የገለጹት። የኢትዮጵያ መንግስት ከአሜሪካ መንግስት የሰብአዊ እርዳታ መፍቀድን እንደዚሁም ተፈጸሙ ለተባሉ የሰብአዊ መብት ቀውሶች መርማሪ ቡድን መላክን በተመለከተ የሚያስማማ ጉዳይ ነው ብሎ ቢቀበለው፣ በተለይ የአማራ ክልል ኃይሎች ከትግራይ ክልል እንዲወጡ ያስተላለፈውን ማሳሰቢያ እንደማይቀበለውና በሉዓላዊ ሀገር የውስጥ ጉዳይ መግባት ፈጽሞ ተቀባይነት የሌለው እንደሆነ ነበር በዚህ ምላሹ የተቀሰው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአማራና የኤርትራ ኃይሎች ከትግራይ ይውጡ ሲሉ በሰጡት መግለጫ በተለይ የአማራ የጸጥታ ኃይሎች ከትግራይ ይውጡ ሲባል ከየት ነው የሚለው ጉዳይ እጅግ አጠያቂ ሆናል። በአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አገላለጽ የአማራ የጸጥታ ኃይሎች ከትግራይ ይውጡ ማለት ከወልቃይትና ከራያ ነው ወይስ ከሰሞኑ አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተሟጋች ድርጅት በአክሱም ከተማ የኤርትራና የአማራ ልዩ ኃይሎች ጥቃት ፈጽመዋል በሚል ካሰራጨው ሪፖርት ጋር ተያይዘው ምናልባት በአክሱም፣ በአድዋ፣ በሽሬ፣ በመቀለ እንደዚሁም በሌሎች የትግራይ ክልል ከተሞች የአማራ ጸጥታ ኃይሎች አሁንም አሉ ማለት ነው ወይ የሚለው ጉዳይ እስካሁን ከወደ አሜሪካ ነጭ ቤተ መንግስት ግልጽ ያልተደረገበት ጉዳይ ነው። በዚህ ጉዳይ ላይ የአማራ ክልል መንግስትም ምላሽ ሰጥቷል። ምላሹን በሌላ ሸገር ታይምስ ጥንቅር የምናጋራችሁ ይሆናል። ለማንኛውም ጥንቅራችንን በዚሁ አጠናቀናል። ስላደመጣችሁን እያመሰገንን የሸገር ታይምስ ቀሪ ጥንቅሮች፣ ዜናዎች፣ ትንታኔዎች በእለቱ የሚቀጥሉ ይሆናል። እንድታደምጡን እየጋበዝን በያላችሁ በተሰና ጊዜ እንደሆን ተመኝተናል። ሰላም። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።